ሰላም ጤና ለእናንተ ይሁን ውድ የሸጋዋ ዩቲዩብ ተከታታዮቻችን እንዴት ሰንብታችኋል? ዛሬም እንደወትረው ለእናንተ በጃሉ ያልናቸውን ከሊቃውንትና ከተለያዩ መዛግብት ያገኘናቸውን መረጃዎች ለምስክርነት በማዘጋጀት ከሚታየው ጀርባ የማይታየውን ረቂቅ ምስጢር ልናካፍላችሁ መጣን። የድንጋይ ዘመን ወይም ስቶኔጅ እየተባለ ከሚጠራው የኋለኛው ዘመን ዛሬ የሰው ልጅ ሰለጠነ እየተባለ ፈጣሪውን እየዘነጋ ይገኛል። ከድንጋይ ዘመን ወይም ስቶኔጅ ያልነበረን አሁን በሰለጠነው ዓለም እየታየ ያለው ክስተት ልብ ብሎ ላስተዋለው እንዲህ ነው። የመጀመሪያው የባልና ሚስት ፍቺ፣ ሁለተኛው ዝሙት፣ ሶስተኛው ደግሞ የወጣት ሴቶች ውበት ያለ ጊዜ እንደ ቀጠል መረገፍ ነው። እነዚህ ከላይ የገለጽናቸው በዘመናችን አብዝተው እየተስተዋሉ መሆናቸው አስተዋይ አእምሮ ላለው የተሰወረ ጉዳይ አይደለም። ለመሆኑ ለዚህ ሁሉ ተያያዥ ክስተት ምክንያቱ የስልጣኔ ውጤት የሆነው የሴቶች የወሊድ መቆጣጠሪያን ክብል ወይም በሳይንሳዊ ስሙ ፖስት ፒል፣ ፕላን ቢ፣ አፍተር ሞርኒንግ ኢምፕላንት እና ሌሎች ተመሳሳይ ተግባራት ላይ የሚውሉ ውጤቶች መሆናቸው ተረጋግጧል። የወሊድ መቆጣጠሪያን ክብል እንዴት ለትዳር መፋታት መንስኤ ይሆናል? እንዴት የሴት ሕፃናት መውለድ ለዝሙትና ለውበት መርገፍ መንስኤ ይሆናል የሚል ጥያቄ በሁሉም አእምሮ ውስጥ እንደሚፈጠር ሳንጠራጠር እንሶቻችንን ልናካፍላችሁ ተዘጋጅተናል። አንዲት እድሜዋ ለወሊድ የደረሰ ሴት ወይም ማህፀኗ ልጅ ለመሸከም ዝግጁ የሆነ ሴት ማህፀኗ አቫሪ በሚባል ክፍል ውስጥ እጅግ ብዙ እንቁላሎች ተከማችተው ይገኛሉ። ከነዚህ በርካታ እንቁላል አንዳቸው ብቻ በመውጣት ወደ ፍሎፒያ ቱብ ይሄዳል። ዛም በመቀመጥ የወንዴን ዘር እስከሚያገኝ ይቆያል። በአማካኝ እስከ 24 ቀን በዚያው ከተቀመጠ በኋላ የወንዴ ዘር ካላገኘው በመፈራረስና በደም መልክ ይወጣል። ይህም ፈሳሽ ማንስትሬሽን ወይም የወር አበባ በመባል ይታወቃል። ይህ እንቁላል ፈራርሶ ከሴቷ አካል ለመውጣት እስከ 6 ቀን ሊፈጅ ይችላል። የሴቷ ማህፀን በድጋሜ ሌላ እንቁላል ወደ ፍሎፒያ ቱብ ይልካል። የወንዱ ዘር ወደ እንቁላሏ ከመጣ ሁለት ዘሮች ውህደት ይፈጽማሉ። ቀጥሎም ወደ ማህፀኗ በመጓዝ የሁለት ዘር በማህፀኗ ውስጥ በማደግ የሰው ቅርጽ ይዞ ይወለዳል። ይህ ሁሉ ሂደት የሚካሄድበት የሴት ልጅ ማህፀን ውስጥ የወሊድ መቆጣጠሪያን ክብሎች ጣልቃ ይገቡና ታላቁን ቀውስ ይቀሰቅሳሉ። ለመሆኑ የወሊድ መቆጣጠሪያ እንዴት ነው ስራውን የሚሰራው ቢባል እንዲህ ነው። ፖስት ፒል፣ አፍተር ፒል እና መሰሎቹ በውስጣቸው የተዘጋጀው ንጥረ ነገር በሴቷ ደም አማካኝነት በደም ስሯ ውስጥ እየተጓዘ በመሄድ የሴቷ እንቁላል ክምችት ያለበትን አካባቢ በመዝጋት ከወንድ ዘር ጋር እንዳይገናኝ ይዘጋል። እንደገናም ለ72 ሰዓት እየተባለ የሚወሰደው ደግሞ ወደ ሴቷ ማህፀን በመግባት የሚያገኘው የወንዱና የሴቷ እንቁላል ከተዋሃደ በኋላና በማህፀን ውስጥ ተቀምጦ ስለሆነ ውህደቱ እንዳይቀጥልና ጽንስ እንዳይፈጠር ለማድረግ ያለውን ኃይል ተጠቅሞ እንቁላሎቹን ያፈራርሳቸዋል። ብሎም ለውህደቱ የሚለቀቁትን የሆርሞኖች ንጥረ ነገር በማገድ እንቁላሎቹን ከማህፀን ያስወግዳቸዋል። ኢምፕላንት ወይም በማህፀን በክንድ ውስጥ የሚቀበሩት ደግሞ ለጽንስ ማሳደጊያ የሚመረቱ ንጥረ ነገሮች ወደ ማህፀን እንዳይደርሱ ቱቦዎችን የሚዘጉ ሲሆን ከጠጣር የሚመደቡ በመሆናቸው በሰውነት ውስጥ ለረጅም ጊዜያት ይቆያሉ። ፍቺና እንክብሎቹ እንዴት ተገናኙ ለሚለው ጥያቄ መልሱም እንዲህ ነው። የወሊድ መቆጣጠሪያ እንክብሎች ወይም ፖስት ፒልስ በውስጣቸው የያዙት የሆርሞን ማገጃ ጸረ ሆርሞን ንጥረ ነገር በተደጋጋሚ እየገባ የሴቷን የሆርሞን ዑደት በማገድ ስርዓተ ዑደቱን ያናጓል። በዚህም የተነሳ ግለሰቧ ወይም ሴቷ ለዲፕሬሽን እና ለከፍተኛ ድብርት ትጋለጣለች። ይህም ድብርት ባልታሰበ ሁኔታ የባህሪን መለዋወጥ ይፈጥርባታል። ተስፋ መቁረጥ፣ በድንገት መቆጣት፣ የስራ ፍላጎትን ማጣት በከፍተኛ ሁኔታ ታንጸባርቃለች። በዚህና በተያያዙ መነሻዎች የትዳር አጋሮቻቸው ወንዶቹ የመራቅና የመለያየት ክፍተትን ይፈጥራሉ። የባልና ሚስቱ ክፍተት መፈጠር የተለያየ ምክንያት እየተሰጠው ሳይፈታ ሲቆይ ወደ ፍቺ መሄዳቸው አይቀሬ ጉዳይ ነው። አሊያም በትዳር ላይ እያሉ ከሌላ ሰው ጋር ዝሙት የመፈጸም አዝማሚያን ያሳያሉ።
ዝሙትን ካንክብሉ ጋር ያገናኛቸው መንገድ አንዱ ይሄ ሲሆን ሁለተኛው ደግሞ እድሜያቸው ለህጋዊ ትዳር ያልበቃ ተማሪዎች ይህንን የወሊድ መቆጣጠሪያን ክብል በቀላሉ ማግኘት ስለሚችሉ ከፈለጉት ተቃራኒያቸው ጋር ዝሙት ለመፈጸም ይበረታታሉ። በዚህም የተነሳ በትምህርት ቤቶችና ወጣቶች በሚበዙባቸው አካባቢዎች ዝሙትና የወሲብ ንግድ እየሰፋ መታየቱ ማንም የሚክደው አይደለም። የዚህ እንክብል ሌላኛው ውጤት ደግሞ የወጣት ሴቶች ውበት ያለ እድሜያቸው እየረገፈ መታየት ልብ ማለት ይጠይቃል። እኛም ይህንን ክስተት ለማረጋገጥ ደፍረን ለሚዲያ ለማብቃት ይረዳን ዘንድ በተለያዩ ትምህርት ቤቶችና ወጣቶች በሚገኙባቸው ቦታዎች በመንቀሳቀስ በመጀመሪያ ወንዶችን ማለትም እድሜያቸው ከ18 እስከ 20 የሚደርሱ ወጣቶችን በመሰብሰብ ጥያቄዎችን አነሳንላቸው። ነፃ የሆነ ውይይትም እንዲያደርጉ እድሉን ሰጠናቸው። ከውይይታቸውም እንዳየነው አብዛኛዎቹ ያላገቡ ሲሆን ነገር ግን የሴት ፍቅረኛ እንዳላቸው አጫወቱን። ከፍቅረኛቸው ጋርም ቢያንስ በሳምንት አንድ ጊዜ የሩካቤ ስጋን እንደሚፈጽሙ ነግረውናል። እነዚህን ወጣቶች ስለ ጋብቻና ስለ ወሊድም አንስተን አነጋግረናቸዋል። አብዛኛዎቹ ጋብቻ የሚጠሉና የማይፈልጉ እንደሆነ ተናግረው ፍቅረኞቻቸው እንዳይወልዱ ደግሞ የወሊድ መቆጣጠሪያ እንክብሎችን እንዲውጡ እንደሚያደርጉ ተናግረዋል። ቀጥሎም ስለ ፍቅረኞቻቸው ውበትና ቁንጅና የማስረጃ ፎቶም ካላቸው ለሌላው እንዲያሳዩ አመቻችን። አብዛኛዎቹ ወንዶች እንደ ቅሬታ ያነሱት በፊት ሳገኛትና ስትዋወቃት ቆንጆ ነበረች፣ አሁንም በእርግጥ ቆንጆ ነች ማለት ይቻላል። አሁን ወፍራ ነው እንጂ በፊት እንደዚያ አልነበረችም፣ ሜካፕ ነው መሰለኝ መልኳ እየተለወጠብኝ ነው የሚሉ ቅሬታ ያዘሉ ንግግሮችን የሰማን ሲሆን ከሁሉም የሚያሳዝነው ደግሞ ይህ ነው። ፍቅረኛዬ የ20 ዓመት ሴት ናት ያለን አንድ ወጣት ፎቶዋን ለእኛና በዙሪያችን ለነበሩ ወጣቶች አሳይቶ የእድሜዋን ግምት እንዲነግሩን አድርገን ነበረ። አንድም ሰው ይህችን ወጣት ከ30 በታች የገመታት አልነበረም። የሌሎቹንም እንዲሁ አደረግን። አብዛኛዎቹ ሴቶች ወጣት ቢሆኑም ሲታዩ ግን ሴት ወይዘሮ ወደ መምሰል እየቀረቡ ያሉ ይመስሉ ነበረ። በተመሳሳይ ደግሞ ወጣት ሴቶችን በመሰብሰብ ተመሳሳይ ውይይት እንዲያደርጉ ያደረግን ሲሆን ምስላቸውንና ድምፃቸውን ለመቅረጽ ፍቃዳቸውን ጠይቀን ፍቃደኛ ለመሆን አልደፈሩም። ነገር ግን እንዳጫወቱን ከሆነ የወሊድ መቆጣጠሪያን ክብል እንደሚጠቀሙ አጫውተውን ስለ መልክና ስለ ውበት አነሳን። አብዛኛዎቹ መድኃኒቱን መጠቀም ከጀመሩ በኋላና ከዛ በፊት ያላቸው ሁኔታና እይታ የማይመሳሰል ሆኖ አግኝተነዋል። እንስቶቹም በማላውቀው ሁኔታ በአጭር ጊዜ ፊቴ ላይ ማዲያት የሚመስል ነገር መታየት ጀመረ በማለት አንዳንዶቹ ሲናገሩ፣ ጥቂቶቹ ደግሞ ከየት እንደመጣ ሳላውቀው ቦርጭ ወጣብኝ በማለት ግራ መጋባታቸውን ተወያይተውበት ነበረ። እኛም ችግራቸውንና ቅሬታቸውን ሰምተን መፍትሄውንና ምክንያቱን እንደምንደርስበት ነግረናቸው በሸጋ ዋቲው በኩል እንደምንገልጽላቸው ቃል ገብተን ተለየናቸው። ፖስትፒልና ተመሳሳይ ምርቶችን የሚጠቀሙ ሴቶች አካላችሁ ላይ ያለውን ለውጥ አስተውላችሁታል። የወገብ ቅጥነትና ቅርጽ መበላሸት፣ በእምብርት አካባቢ የስብ መከማቸት ወይም ቦርጭ፣ የፊት ቆዳ ድርቀት ወይም አመድ የመሰለ ወዝ፣ ጉንጭና አፍንጫ ላይ ማዲያት መሳይ መታየት፣ ወገብ አካባቢ የስበት ክምችት መታየት፣ የአይን መጥበብና መፍዘዝ ከብዙዎቹ በጥቂቱ የሚታዩ ለውጦች ሲሆኑ በሴቷ ማህፀን ውስጥ ደግሞ በሚፈጠር ችግር የወሊድ መቆጣጠሪያ የምትጠቀም ሴት የወር አበባ ወይም ፔሪድ ያለ ቀኑና ሳይጠበቅ በየትኛውም ቀንና ሰዓት በመምጣት ሴቲቱን ሊያደናቅፋት ይችላል። ብሎም የማይቆም ደም ከማህፀን ወደ ውጭ በመፍሰስ የሴቲቱን ህይወት ስጋት ውስጥ ያኖረዋል። ብዙ ሴቶች ለዚህ ችግር እየተጋለጡ ያሉ ሲሆን አብዛኛዎቹ ለምን እንዲሆንኩኝ በማለት ግራ ሲጋቡ ይታያሉ። የሚወስዱት እንክብል ግን እንዲህ ያደርገኛል ብላ የምታስብ ሴት ግን አትታይም። ምክንያቱም የዋጠችው እንክብል እንዳታረግዝ የሚያደርጋት መሆኑን እንጂ የማታውቀው በምን አይነት መንገድ እርግዝናዋን እንዳገተላት አታውቅምና ነው። ቀደም ብለንም እንደገለጽ ነው እንክብሎቹን የዋጠች ሴት ከደቂቃዎች በኋላ በደሟ ይሰራጫል። በተለያየ የአካል ክፍሏ በመሰራጨት ሆርሞኖቹ የሚያመነጩትን ንጥረ ነገር እንዳይተላለፉና የወንዴና የሴቷ ዘር እድገት የሚሰጡ ምንጮችን ይዘጋል። ሌላው ደግሞ ለ72 ሰዓት ድረስ በማህፀን ውስጥ ገብቶ እርግዝናን የሚያቋርጥ ሲሆን የሴት እንቁላልና የወንዴ ዘር ከፍሎፒያ ቲዩብ ወጥቶ ወደ ማህፀን በመግባት
የማፀን ግርግዳ ላይ በመጣበቅ ሂደት ላይ የደረሰን ሆድ እንክብሉ ያቋርጧል። በዚህም ሳቢያ በተለይ ሲደጋገም የሴቷ ማህፀን ግርግዳ የመቁሰል አደጋ ይደርስበታል። ሴቲቱም የማያቋርጥ የደም መፍሰስ ታስተናግዳለች። አቫሪ ደግሞ በ24 ሰዓት የሚልካቸው አንድ ወይም ሁለት እንቁላል የወንድ ዘር ካላገኘ ወደ ማህፀን በመሄድ የማህፀን ግርግዳ ላይ በመሆን ፈንታ ወደ ደምነት በመቀየር ሴቲቱን የተዛባ ፔሪድ እንድታስተናግድ ያደርጋታል። ይህ የወሊድ መቆጣጠሪያ እንክብል ጸረ ሆርሞን በመሆኑ ሆርሞኖችን ይዘጋል። አቫሪ የተባለ የሴቷ ውስጣዊ አካል የሴቷን እንቁላል የሚያመርት ሲሆን የተመረተውን እንቁላል አንድ አንድ እያደረገ የወንድ ዘር እንዳያገኙ ይልካቸዋል። ወንዶች በሴቷ እንዲሳቡና ያመረተቻቸው እንቁላሎች ውጤት እንዲያመጡለት የሚያደርግ ንጥረ ነገር አብሮ ያመርትና ይለቃል። ንጥረ ነገሩም በሴቷ መላ አካል በመሰራጨት ሴቲቱ በውበት የተሞላች ያደርጋታል። ለምሳሌ የድምጿ ማማር፣ የቆዳዋ ጥራትና ልስላሴ፣ የአይኗ ንጣትና መጠን፣ የወገብ ቅጥነትና የዳሊዋ መስፋትና የጡቶቿ ቅርጽ በማስተካከል ጠለቅ ያለ ተፈጥሯዊ ምስጢር ይሰራል። ሴቲቱም ወንዶችን የመሳብ ጉልበቷ በዚህ ሆርሞን አማካኝነት የሚገኝ ሲሆን ፖስትፒልና ኢምፕላንት የመሳሰሉት በሚገቡበት ጊዜ ይህንን የውበት ምንጭ የሆነን ሆርሞን ያቋርጡታል። በዚህም የተነሳ በሴቷ ላይ ፈጣን የሆነ ለውጥ ይታያል። እነሱም የፊቷ ወዝ መድረቅና ማዲያት መሳይ ጥቁረት አሊያም ጭጋግ በማልበስ አመዳማ መሆን፣ እንብርቱ አካባቢ የስብ መከማቸት፣ የዳሌና ወገብ ቅርጽ ማጣት፣ ድንገተኛ ውፍረት በማላበስ ሴቷን ከእድሜዋ በላይ ትልቅ ሴት መስላ እንድትታይ ያደርጋታል። በዚህም የተነሳ ወንዶችን የሚስበው ንጥረ ነገር በሚፈጥርላት ፈገግታና ጨዋታ የሚታወቀው ገጽታዋ ለድብርትና ለጭጋግ የተጋለጠ ይሆናል። ወንዶችንም የሚስበው መግነጢሳዊ ኃይል በመሰወሩ ወንዶች ባላወቁት ሁኔታ ፊታቸውን ወደ ሌላ ያዞራሉ። ክቡራንና ክቡራት አድማጭና ተመልካቾቻችን፣ እኛ ዛሬ የነገርናችሁን ታረጋግጡ ዘንድ እንወዳለን። እንክብሎቹን የምትወስዱ እስቲ ራሳችሁን እዩት። ይህንን ፕሮግራም ያያችሁና የሰማችሁ መልእክትና አስተያየታችሁን ጻፉልን። በሌላ ዝግጅታችን በተፈጥሯዊ መንገድ አለማርገዝ እንዴት እንደሚቻል ፕሮግራም ሰርተን ይዘንላችሁ እንመለሳለን። እነሆ አብሬያችሁ የቆየሁት ሸጋዋ ነበርኩ። ለነበረን ጊዜ ከልብ አመሰግናለሁ። በሌላ ዝግጅት ተመልሰን እስከምንገናኝ ሰላም።